ሰላም ጤና ይስጥልን። ይህ የፈታዴል የረፋድ መረጃ ነው። በረፋዱ መረጃችን ከምን እንዳሰሳቸው መካከል እናስተዋውቅ። የመንግስቱ ኃይለ ማርያም ፓርቲ ተመልሶ እየመጣ መሆኑ እጅግ አነጋጋሪ ሆኗል። ኢሰፓ ወይም የሰራተኞች ፓርቲ ከእስር ቤት በወጡ የቀድሞ የደርግ ባለስልጣናት ጭምር ተካተውበት አዲስ ፓርቲ ሆኖ ለመምጣት ጉዳዩ ምርጫ ቦርድ ጋር ደርሷል። የዚህን ጉዳይ ዝርዝር መረጃ ይዘናል። ከምስራቃዊው የአማራ ክፍል ወደ አዲስ አበባ ለመግባት ጉዞ ላይ ባሉ ተሳፋሪዎች ላይ እየደረሰ ያለው እንግልት ቀጥሏል። በዚህ ዙሪያ አዲስ መረጃ ይዘናል። ለትግራይ አርሶ አደሮች ማዳበሪያ እየተከፋፈለ እንደሚገኝ ከረፋዱ ተሰምቷል። በመረጃችን እንመለከተዋለን። ኬንያውያን ለምርጫ ወጥተዋል። ከባድ ትንቅንቅ የሚታይበት ነው። ይህ ምርጫ መንግስትና ህወሓት ከሚያደርጉት ወሳኝ ድርድር ጋርም ይያያዛል። መረጃውን እናደርሳችኋለን። የግድቡ መጠናቀቅ መቃረብ ግብፅን እያርበተበተ ነው። ግብጾች ግድቡን ስለመምታት አሁን ላይ ክርክር ይዘዋል። የመንግስታቸውን ኢትዮጵያና ሱዳን ላይ የጀመረው አዲስ ዘመቻም በመረጃ ተጋልጦበታል። ግብጽ ምን እየዶለተች ነው? ግድቡን ማፈንዳት እንደ ሁለተኛ አማራጭ አሁን እያነሳ ያለው ማን ነው? መረጃውን ከትንተና ጋር እናደርሳለን። ቆይታችሁን ከፈታ ጋር ይሁን ዘንድ በአክብሮት እንጋብዛለን። ከምስራቃዊ የአማራ ክፍል ወደ አዲስ አበባ ለመግባት ጉዞ ላይ ባሉ ተሳፋሪዎች እየደረሰ ያለው እንግልት ቀጥሏል። ከምስራቃዊ የአማራ ክፍል ከወልዲያ ደሴ አቅጣጫ ወደ አዲስ አበባ ለመግባት የሚጓዙ መንገደኞች አዲስ አበባ ሊገቡ ጥቂት ኪሎ ሜትሮች ሲቀራቸው እንዲመለሱ እየተደረገ የመሆኑ ጉዳይ አሁንም በመቀጠሉ ቅሬታዎች መሰማታቸውን ቀጥለዋል። ከዚሁ ጋር በተያያዘ ከተሳፋሪዎች መካከል አንዱ የሆኑት አቶ ሰለሞን ብሩ የተባሉ የደሴ ነዋሪ 600 ብር መሳፈሪያ ወጪ አድርገው ወደ አዲስ አበባ ለመግባት አለልቶ የተባለ የአዲስ አበባ መግቢያ ከተማ መግቢያ ላይ ሲደርሱ በኦሮሚያ የጸጥታ ኃይሎች ወደ መጡበት እንዲመለሱ መደረጋቸውን ለአሜሪካ ድምፅ ሬዲዮ የአማርኛው ክፍል ተናግረዋል። አቶ ሰለሞን በሰጡት ማብራሪያም አለልቱ ላይ ስንደርስ ለየት ያለ ነገር ነው የገጠመን። መከላከያዎችም ሆነ ሌሎች ፈታሾች ናቸው። ፈታሾቹ መጀመሪያ ያደረጉት መታወቂያ መሰብሰብ ነበር። ከዚያም መታወቂያ እየሰበሰቡ እኛ ጋር ደረሱ። ከዚያም 35 የምንሆን ሰዎች መታወቂያችን አማራ ነው የሚለው የኦሮሚያና የአዲስ አበባ መታወቂያን የያዙም ተሳፋሪዎች ነበሩ። በጊዜው ዘለፋና ስድብም ነበረው። ከ2000 እስከ 2500 ጉቦ እየከፈሉ የሚያልፉ አውቶቡሶችም አሉ። እኛን ግን መለሱን። መመለሻና ማደር ያልነበረው ብዙ ሰው ነበር። ገንዘብ እየተዋጣ ነው የተረዱት። ደብረ ብርሃን ሄደን ማደር ግድ ነው የሆነብን ሲሉ ነው የተናገሩት። የኦሮሚያ ክልል ጉዳዩ በቀጥታ የሚመለከታቸው መንግስታዊ ኃላፊዎች እስካሁን ድረስ ባለው ሁኔታ በዚሁ ዙሪያ አሜሪካን ድምፅ ሬዲዮ ጨምሮ በተለያዩ ሚዲያዎች ለቀረቡላቸው ጥያቄዎች ምላሽ ከመስጠት ተቆጥበዋል። ከዚህ ውጭ አሁን ድረስ በቀጠለው በዚሁ እንግልት ዙሪያ የአሜሪካ ድምፅ ሬዲዮ ለኮሚኒኬሽን አገልግሎት ሚኒስትር ዴታ ወይዘሮ ሰላማዊት ካሳ ጥያቄ አቅርቦ ነበር። ወይዘሮ ሰላማዊትም ለቀረበላቸው ጥያቄ ምላሽ ሰጥተዋል። በዚሁ ማብራሪያቸውም ምስራቃዊ የአማራ ክልል በህወሓት ቁጥጥር ስር በነበረበት ወቅት የህወሓት ኃይሎች ከአካባቢው ማህተሞችንና ሌሎች ሰነዶችን ጭምር ዘርፈው ወደ ትግራይ እየገቡ በመሆናቸው ከዚሁ ጋር በተያያዘ ሐሰተኛ መታወቂያዎችን በመስራት ወደ መዲናዋ ለመግባት ሊገቡ የሚችሉ ሰዎች ይኖራሉ የሚል ጥርጣሬ መኖሩን አመልክተዋል። ወይዘሮ ሰላማዊት በዚህ ማብራሪያቸውም እንዲህ ሲሉ ምላሽ ሰጥተዋል። በዚህ ዙሪያ ከዚህ ቀደም በተለያየ መልኩ ምላሽ ለመስጠት ሞክረናል። በእርግጥ ከዚያ በኋላ በተወሰነ መልኩ መሻሻሎች ታይተው እንደነበር የደረሱን ሪፖርቶች ያመለክታሉ። ነገር ግን አሁንም ቢሆን ብዙ ክፍተቶች እንዳሉ እየሰማን ነው። የዚህ ጉዳይ መነሻ ህወሓት በወረራ ይዟቸው በነበሩት አካባቢዎች በጣም ብዙ ፋይልና ሰነዶች በዝርፊያ በመውሰዱ ነው። እነዚህም ቁሳቁሶች መታወቂያ ለመስራት የሚያገለግሉ የተለያዩ ግብዓቶች ናቸው። ይህ ኃይል አሁን በፊት ለፊት ጦርነት መግጠም ሲሳነው ከዚህ ውጪ ሌሎች ጥረቶችን እያደረገ እንደሆነ ይታወቃል። ከዚህ ባሻገር ይህ ኃይል ትልልቅ ከተሞች ላይ ጥቃት ለመሰንዘር እቅዶች እንዳሉት የደህንነት ባለሙያዎች ጋር ይሄ መረጃ በመድረሱ በጣም ጥብቅ ፍተሻዎችና ምርመራዎች ሲደረጉ ቆይተዋል ካሉ በኋላ አክለውም የዚህ ኃይል ዋነኛ የጥፋት ማዕከል ተደርጋ ኢላማ የተደረገችው አዲስ አበባ ናት። እዚህ ከተማ ላይ የሚደረግ ማናቸውም ነገር ዓለም አቀፍ ትኩረትን የሚስብ ነው። በመሆኑም ወደ አዲስ አበባ በሚደረጉ ማናቸውም እንቅስቃሴዎች ላይ ጥብቅ ፍተሻዎች ሲደረጉ ቆይተዋል። በዚህም ብዙ መሳሪያዎች ተይዟል። እነዚህም ወደ ከተማዋ ገብተው ቢሆን ኖሮ ብዙ ጥፋቶችን ያደርሱ ነበር። በእነዚህም ፍተሻዎች ከጦር መሳሪያ እስከ መገናኛ ሬዲዮና የውጭ አገር ገንዘቦች ሳይቀሩ አዲስ አበባ መግቢያ በሮች ላይ በፍተሻ ሲያዙ ቆይተዋል። በዚህ ምክንያት በተለይ በፍተሻ ኃይሉ አፈጻጸም ጋር በተያያዘ በዜጎች ምሬት መሆኑን የሚያሳዩ አንዳንድ ቅሬታዎች ሲሰሙ ቆይተዋል። ነገር ግን የደህንነት ስራዎች ላይ ማሻሻያ መደረግ እንዳለባቸውና ከዚያም ባሻገር የደህንነትና የጸጥታ መዋቅሩን ራሱ ማጥራት እንደሚያስፈልግ የብሔራዊ ጸጥታና ደህንነት ምክር ቤት ያወጣው መግለጫ አለ። እዚያም ላይ መዋቅሩን ማጽዳት ያስፈልጋል የሚለው ጉዳይ አንዱ የተቀመጠ አቅጣጫ ነው ሲሉ ነው የተናገሩት። ወደ ሁለተኛው መረጃ ስናልፍ ለትግራይ አርሶ አደሮች ማዳበሪያ ተከፋፈለ።
ዓለም አቀፉ የቀይ መስቀል ማህበር ለትግራይ አርሶ አደሮች የአፈር ማዳበሪያን አከፋፈለ። እንደ ዓለም አቀፉ ቀይ መስቀል መረጃ ከሆነ የተከፋፈለው ማዳበሪያ ለ2000 አባወራዎች ወይም ቤተሰብ ሲሆን በዝርዝር ቁጥር ደረጃም 120 አርሶ አደሮች የተከፋፈለ መሆኑን ቀይ መስቀል አመልክቷል። ለትግራይ የሚደርሰው ማዳበሪያ ዘግይቷል። ክልሉም ማዳበሪያ ከቀረበት ምርታማነቱ በእጅጉ ስለሚወርድ በሚቀጥለው ዓመት ከባድ ፈተና ውስጥ ሊወድቅ ይችላል የሚሉ ጥርጣሬዎች ነበሩ። በእርግጥ በአጠቃላይ ማዳበሪያ ከሚያስፈልገው አርሶ አደር ውስጥ አሁን የደረሰው ምን ያህል ፐርሰንቱ ነው የሚለውን ጉዳይ በተመለከተ በዝርዝር የተሰጠ መረጃ የለም። በቀጣይ መረጃችን የግድቡ መጠናቀቅ መቃረብ ግብጽን እያርበተበተ ነው። ግብጾች ግድቡን ስለመምታት አሁን ላይ ክርክር ይዘዋል። የመንግስታቸውን አዲስ ዘመቻም በመረጃ ተጋልጧል። ከህዳሴው ግድብ ጋር በተያያዘ ግብጾች አሁንም ለኢትዮጵያ አልተኙ። የህዳሴው ግድብ ሶስተኛ ዙር የውሃ ሙሌት በተከናወነበት በአሁኑ ሰዓት አንዳንድ ግብጻውያን መንግስታቸውን ምነው ዝምታን መረጥክ በማለት በመወትወት ላይ ናቸው። በዚህም በርካታ የግብጽ ሚዲያዎች መንግስታቸው ኢትዮጵያ ላይ አንዳች አይነት እርምጃን እንዲወስድ በውትወታ ላይ ሲሆኑ፣ ለግብጽ መንግስት ወታደራዊ ምክር ሀሳቦችን አቅርባለሁ ያለ አንድ ኤልሞሃር ቤልማስር የተባለ የማህበራዊ ትስስር ድረገጽ ከህዳሴው ግድብ ጋር በተያያዘ ግብጽ ሁለት አማራጮችን ከመጠቀም ውጪ ሌላ ምንም አይነት አማራጭ የሌላት መሆኑን በማመልከት በርካታ ግብጻውያንን በሀሳብ መስጫ ሳጥኑ ላይ በሰፊው ሲያወያይ ታይቷል። ይሄው ድረገጽ ግብጽ ከህዳሴው ግድብ ጋር በተያያዘ በአሁኑ ሰዓት ሁለት አማራጮች ፊት ለፊቷ ላይ እየተደቀኑ መሆኑን አመልክቷል። ይሄው ግብጽ ለኢትዮጵያ አሜን ብላ መንበርከክ አንደኛው አማራጭ ሲሆን፣ ሁለተኛው አማራጭ ደግሞ የኃይል እርምጃን በመውሰድ የግድቡን ፕሮጀክት እስከ ወዲያኛው ማስቀረት የሚለው ነው። ግብጽ ሁለት አማራጮች እንዳሏት በመጀመሪያው ምክር ሀሳባችን ግልጽ አድርገናል። ይሄው ድረገጽ የመጀመሪያው አሁን ያለውን ሁኔታ እንዳለ ሙሉ በሙሉ በመቀበል ኢትዮጵያ የመብራትና ውሃን በግብጽ በኩል እየላከች ትርፍ እንድታገኝ ማድረግ ሲሆን፣ በዚሁ ደግሞ ከኢትዮጵያ ውሃ በመግዛት መጠቀሚያ በማድረግ የውሃ ጉድለታችንን መዝጋት በማለት ግብጽ የኢትዮጵያን የውሃ የበላይነት ተቀብላ በሰጥቶ መቀበል ጨዋታ፣ በግዢና ሽያጭ የገበያ ጨዋታ ውስጥ ራሷን ለማስገባት እንድትዘጋጅ ምክር ሀሳቡን አስቀምጧል። ከዚህ ውጪ ይሄው ድረገጽ የሰጠው ምክር ሀሳብና በሰፊው የሄደበት ነጥብ ደግሞ የኃይል እርምጃን በኢትዮጵያና ግድቡ ላይ መውሰድ የሚለው ነው። ሁለተኛው ደግሞ የህዳሴውን ግድብ የግንባታ ሂደት ለማስቆም ግብጽ ወታደራዊ እርምጃን እንድትወስድ ነው። ይሄው ድረገጽ አቅጣጫን አስቀምጦ የታየው እርምጃውን መውሰድ የሚገባውም እጅግ በተቀናጀ የአየር ኃይል ጥቃት ነው በማለትም፣ ነገር ግን በዚህ ረገድ ጅብ ከሄደ የሚባለው ተረት አይነት ፈተና ግብጽ የገጠማት መሆኑንም አልሸሸገም። ይኸውም ኢትዮጵያ ከፍተኛ መጠን ያለውን ውሃ በግድቧ ውስጥ የያዘች በመሆኑ ግብጽ ግድቡ ላይ እርምጃ ብትወስድ መላ ሱዳን በግድቡ ጎርፍ ድምጥማጧ የሚጠፋ መሆኑን ነው መረጃው በከፍተኛ የሐዘን ስሜት የጠቆመው። እናም አሁን ግብጾች ከኃይሉ ተግባር ይልቅ ለኢትዮጵያ እጅ በመስጠት ከአባይ ጉዳይ ጋር በተያያዘ በትብብርና በትብብር መስራት ያለባቸው መሆኑን ነው ከዚሁ የግብጻውያን የውይይት ጭንቀት መረዳት የተቻለው። ኢትዮጵያ በግድብ ውስጥ ከ20 ቢሊዮን ሜትር ኪዩብ በላይ የያዘች መሆኑ ቢታወቅም ይህ ድረገጽ ግን ኢትዮጵያ 3 ቢሊዮን ሜትር ኪዩብ ውሃ ብትይዝ እንኳን ነገሩ ከባድ መሆኑን ያመለከተው ግድቡን መምታት ማለት በተለይ ለሱዳን ራስን ተኩሶ መግደል እንደማለት ነው። ያም ሆኖ ወታደራዊ አማራጭ ፊት ለፊት ይሆናል ያለው ይህ ድረገጽ ወታደራዊ አማራጩን በሁለት መንገድ ሊከወን ይችላል በማለትም ምክር ሀሳቡን ሲሰጥ ተስተውሏል። ይኸውም በመጀመሪያ ኢትዮጵያ አየር ኃይሎች ሊነሱባቸው ይችላሉ ተብሎ የሚታሰቡበትንና በህዳሴው ቅርብ ርቀት የሚገኙትን ኤርፖርቶችና የአየር መከላከያ ጣቢያዎች ማውደም በማለት ሀሳቡን ሲተነትን ተስተውሏል። ከዚያ ስለሚለው ምላሽ ደግሞ ከዚያ በኋላማ የግብፅን አየር ኃይል የሚያሰጋው አንዳች ነገር ስለማይኖር የፈለግነውን እናደርጋለን የሚል ምክር ሀሳብ ነው ተቀምጦ የታየው። ይኸው ትንታኔ የግብፅ ኃይል ከህዳሴው 30 ኪሎ ሜትር ርቀት ሊገኝ የሚችል መሆኑን ያመለክታል። ይሄ በምንም ተአምር ሊሆን የማይችል ነው። ኢትዮጵያና ግብጽ በድንበር የሚዋሰኑ ሀገራት አይደሉም። ይሄ ሊሆን የሚችለው ግብጽ የሱዳንን ግዛት በመንደርደሪያነት ልጠቀም ካለች ብቻ ነው። ያም ሆኖ የግብጽ አየር ኃይል ተአምር ሰሪነት ለማሳየት ጥረት ያደረገው ይኸው ምክር ሀሳብ ሰጪ ጥቃቱን ግብጽ እንዴት መፈጸም አለባት በሚለው ዙሪያ ርቀቶችን እያሰላና በጥቃቱ ተሳታፊ ሊሆኑ የሚችሉ የአየር ኃይል ተዋጊ አይነቶቹን ሳይቀር እየዘረዘረ ለማሳየት ሲሞክርም ታይቷል። በዚህም ከሚጎች እስከ ሱ የራሻ ስሪት የጦር ጀቶች ከኤፍ የአሜሪካ የጀት ዘሮች ተጠቅሰዋል። ኦፕሬሽን አጠቃላይ ወረራም ለማስመሰል ከታንክ እስከ ሮኬቶች ድረስ መሳተፍ ያለባቸው መሆኑም ተመላክቶ ታይቷል። በእነዚሁ በግብፃውያን ዘንድ ወኔን ሞቅ በሚያደርጉ ወታደራዊ ትንታኔዎች ዙሪያ ግብጾች አስተያየቶቻቸውን በመስጠት በርቱ እያሉም ታይተዋል። በእውነታው ሲታይ ግን ኢትዮጵያ ምንም ባታደርግ፣ ግብጽ በሚባለው መንገድ የህዳሴውን ግድብ ብታጠቃ እንኳን ከግድቡ በታች የሚገኘው 20 ሚሊዮን የሱዳን ህዝብ በግድቡ ጎርፍ ታሪክ ነው የሚሆነው። ይህ በዓለማችን ታይቶ የማይታወቅ ትራጀዲ መሆኑ ጥርጥር የለው። እንግዲህ ይህንን ነው በእብድነት ደረጃ ያሉት የግብጽ ምሁራን በቃላት ደረጃ እያሽመነመኑ ግብጽ ግድቡን ታጥቃ እያሉ ያሉት።
በተያያዘ መረጃ ኢትዮጵያ ታላቁ የህዳሴ ግድብ ከሞላ ጎደል ወደ መጠናቀቁ እየተቃረበ ነው። ይሄ ታዲያ የግብጽ መንግስትን እንቅልፍ ያሳጣ ጉዳይ ሆኗል። ግብጽ ያሰበችው ዲፕሎማሲና ጫናው የወታደራዊ ማስፈራሪያውም ሳይሰራ ቀርቶ ግድቡ እየተፋጠነ ነው። በዚህ ሂደት ግብጽ አንዳች ስምምነት ሳትደርስም ግድቡ አልቆ ተመርቆ ጨዋታው ፈርሷል እንዳትባል ግብጽ ጭንቅና ብርክ ይዟታል። አሁን ሶስተኛው ዙር የውሃ ሙሌትን ማስቆም ያልቻለችው ግብጽ ታዲያ የመረጃ ጦርነትን አማራጭ አድርጋለች። በኢትዮጵያና ሱዳን ላይ ሁለት የተለያዩ የመረጃ ጦርነቶችን መክፈቷ ከማህበራዊ ድረገጹ ፌስቡክ ተረጋግጧል። የኢትዮጵያን ህዝብ ግድቡ ላይ ቅሬታ እንዲያነሳና ሀሳቡ እንዲከፋፈል የሚያደርጉ ዘመቻዎች በተከፈለው ቡድን በኩል ግብጽ ከሰሞኑ እያንቀሳቀሰች መሆኑን ፌስቡክ ደርሶበታል። ፌስቡክ ባወጣው መረጃ ኢትዮጵያም ዜጎቿ ለግድቡ ድጋፍ እንዲሰጡ መቀስቀስ ይዛለች ብሏል። ግብጽ ሱዳንንም በመረጃ ጦርነቷ ኢላማ ያደረገች ሲሆን ሱዳኖች የኢትዮጵያ አባይ ግድብ ይፈርሳል፣ የተጠራቀመው ውሃ ሱዳንን ያጠፋል በሚል መረጃ እያጨናነቀች መሆኑ ተረጋግጧል። በርካታ የውሸት መረጃዎችን በማቀናበር ግብጽ የኢትዮጵያና ሱዳን ህዝቦች በግድቡ ላይ ጥርጣሬ እንዲገባቸው፣ በተዛባ መረጃ የተዛባ አስተያየት እንዲይዙ ለማድረግ ግብጽ በዚህ ክረምት ቆርጣ እየሰራች መሆኗን ፌስቡክ እንቅስቃሴውን መያዙን ይፋ አድርጓል። የኢትዮጵያ ህዝብ አሁን 47 በመቶ ኤሌክትሪክ ሽፋን ሲኖረው ግድቡ ሲጠናቀቅ ይሄ በእጥፍ እንደሚጨምር ይገመታል። ታዲያ ግብጽ 6000 ሜጋዋት የሚያመነጨው የአባይ ግድብን ተጠናቆ ላለማየት ግድቡን ማስቆም ባትችል የሰውን ሀሳብ ማስቀየር ላይ ደፋ ቀና እያለች ትገኛለች። ወደ ቀጣይ መረጃ ስናልፍ የመንግስቱ ኃይለማርያም ፓርቲ እንደገና እየመጣ ነው። ኢሰፓን ለመመስረት ከምርጫ ቦርድ መልስ እየተጠበቀ ነው። በቀድሞ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም አደራጅነትና መሪነት ተመስርቶ ኢትዮጵያን በብቸኛ ገዢ ፓርቲነት ሲያስተዳድር የነበረው ኮሚኒስታዊ የኢትዮጵያ ሰራተኞች ፓርቲ በኢትዮጵያ መልሶ ሊቋቋም ነው። ደርግ ኢትዮጵያን ከ1967 እስከ 1977 ዓ.ም በወታደራዊ አገዛዝ ከመራ በኋላ ነበር ኢሰፓ በገዢ ፓርቲነት በአብዮቱ 10ኛ ዓመት ማለትም በ1977 ዓ.ም የተመሰረተው። በጊዜው የቀድሞ ኮሎኔል መንግስቱ ኃይለማርያምና ጓዶቻቸው ፓርቲውን ለመመስረት ሰፊ ስራዎችን ሰርተዋል። ኢሰፓ በኢትዮጵያ የፖለቲካ ታሪክ የመጀመሪያው ገዢ ፓርቲ ነው። በ1983 ዓ.ም ህውሃት መራሽ የቀድሞ ኢህአዴግ አዲስ አበባን ከተቆጣጠረ በኋላ የፈረሰው ኢሰፓ በጊዜው አንዳንድ የፓርቲው ሰዎች ኢህአፓን መልሰው ለማደራጀት ጥረት ቢያደርጉም በነመለስ ዜናዊ ጥብቅ ክልከላ ነበር የተደረገባቸው። ከዚህ ባለፈ በርካታ አመራሮቹ በህውሃት ሰዎች እንዲሳደዱና እንዲገደሉ ብሎም በእስር እንዲማቀቁ ነበር የተደረገው። በጊዜው በስደት ላይ የነበሩት ኮሎኔል መንግስቱ ለተወሰኑ ዓመታት በስደት ሀገር ዚምባብዌ ሆነው ፓርቲውን ለማደራጀትና ወታደሩንም ለማንቀሳቀስ ጥረት አድርገውም ነበር። ሆኖም ደቡብ አፍሪካ መሰረቱን ጥሎ እሳቸውን ለማደን ጥብቅ ክትትል ሲያደርግ የነበረው የህውሃትና የሲአይኤ ቡድን መረብን በሚገባ የተረዱት ኮሎኔል መንግስቱ በመጨረሻ የሀገሪቱን ሁኔታ የበለጠ በዘር ክፍፍል ውስጥ እየገባ መሄዱን ተከትሎ ሙሉ በሙሉ ራሳቸውን ከፖለቲካው በማግለል በአሁኑ ሰዓት የጡረታ ጊዜያቸውን እየገፉ ይገኛሉ። ይህ በሆነበት ሁኔታ ነው በድህረ ህውሃት የቀድሞ ጓዶቻቸው ተሰባስበው በአሁኑ ሰዓት ኢሰፓን ዳግም መልሰው ነፍስ ዘርተው በማቋቋም ወደ ፖለቲካው መድረክ ለመመለስ ደፋ ቀና እያሉ ያሉት። በደርግ ዘመነ መንግስት ገዢ ፓርቲ የነበረውን የኢትዮጵያ ሰራተኞች ፓርቲን ኢሰፓን ዳግም ለማቋቋም የተሰባሰቡ ግለሰቦች የምስረታ ሰነዶቻቸውን ለምርጫ ቦርድ አስገብተው ጊዜያዊ ምዝገባ ፍቃድ ለማግኘት እየተጠባበቁ መሆኑን አስታወቁ። የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲው የምስረታ ሰነዶች እንደደረሱት ለዜና ምንጩ አረጋግጧል። ኢሰፓን ከ30 ዓመታት በኋላ ወደ ኢትዮጵያ የፖለቲካ መድረክ ለመመለስ የተሰባሰቡት ግለሰቦች የምስረታ ሰነዶችን ለምርጫ ቦርድ ያስገቡት ባለፈው ሰኔ ወር መጨረሻ መሆኑን የፓርቲው አደራጆች ገልጸዋል። ከአደራጆቹ መካከል የሆኑና ስማቸው እንዲጠቀስ ያልፈለጉ ግለሰብ የሚያስፈልጉ መስፈርቶችን በሙሉ አሟልተን ለቦርዱ አስገብተናል ሲሉ ተናግረዋል። በአዲስ መልክ ተመልሶ ይመሰረታል የተባለለትን ኢሰፓን በማደራጀት ላይ ከሚገኙት ውስጥ የቀድሞ የፓርቲ አባላት ይገኙበታል ተብሏል። ከነዚህ የቀድሞ አባላት ውስጥ በኢሰፓ በከፍተኛ አመራርነት ያገለገሉ እንዳሉበት እኚሁ አደራጅ ቢገልጹም ማንነታቸውን ከመግለጽ ግን ተቆጥበዋል። የቀድሞቹ የኢሰፓ አመራሮች በእስር ቤት ያለፉ ሰዎች ናቸው፣ ከስህተታቸው ብዙ ትምህርት ተምረዋል የሚሉት አደራጁ ግለሰቦቹ እንደገና በሚቋቋመው ፓርቲ የሚኖራቸው ሚና ከኋላ ሆኖ ልምዳቸውን የማካፈል መሆኑን አስረድተዋል። በአደራጆቹ ስብስብ ውስጥ ከቀድሞቹ የኢሰፓ አመራሮችና አባላት በተጨማሪ ወጣቶችን መካተታቸውን አክለዋል። እናቴ ኢሰፓ ነበረች፣ አባቴ ኢሰፓ ነበር የሚሉ ብዙ ወጣቶች አሉ፣ የጦሩ ቤተሰቦችም በብዛት አሉ ሲሉ ዳግም እየተዋቀረ በሚገኘው የሰራተኞች ፓርቲ ውስጥ በኢህአዴግ ዘመነ መንግስት እንዲበተን የተደረገው የቀድሞ የኢትዮጵያ ሰራዊት ቤተሰብ አባላት እንደተካተቱ አብራርተዋል። ኢሰፓን በዚህ ጊዜ በድጋሚ ለምን ለማቋቋም እንደተፈለገ የተጠየቁት አደራጁ አሁን ካለው ሁኔታ አንጻር ብዙ ደስ የማይሉ ነገሮች ስላሉ በዚያ መንፈስ በኢትዮጵያ አንድነት ዙሪያ ባለው አቋምና በቆራጥነቱ ብዙ ሰዎች ኢሰፓ ቢመጣ አይሻልም ወይ የሚሉ ፍላጎቶች ተደጋግሞ መንሸራሸራቸውን ተከትሎ መሆኑን አስረድተዋል።
የኢትዮጵያ ሰራተኞች ፓርቲ በይፋ ህልውና አግኝቶ የተመሰረተው ከ37 ዓመታት በፊት በመስከረም 1977 ዓ.ም ነበር። ፓርቲው ከተመሰረተ በኋላ እስከ 1983 ዓ.ም ድረስ ለስድስት ዓመታት ኢትዮጵያን አስተዳድሯል። የደርግ መንግስት ከወደቀና አማጽያኑ የማዕከላዊ መንግስቱን ስልጣን ሲቆጣጠሩ የፓርቲው ዋና ጸሐፊና የኢትዮጵያ ፕሬዝዳንት የነበሩት ኮሎኔል መንግስቱ ኃይለማርያምን ጨምሮ የተወሰኑ የፓርቲው ከፍተኛ አመራሮች ሀገሪቱን ጥለው በመውጣት ለስደት ተዳርገዋል። አብዛኞቹ የፓርቲው አመራሮችና አባላት ደግሞ ለዓመታት በእስር ቆይተዋል። ኢሰፓ ቀድሞ ያቀነቅነው የነበረው ርዕዮተ ዓለም ይዞ ይቀጥል እንደሆነ ጥያቄ የቀረበላቸው አደራጁ የድሮን ይዘን አይደለም የመጣ ነው፣ በአዲስ መልክ ነው የሚደራጀው። በአጠቃላይ ያለፉትን ስህተቶች ነቅሶ አውጥቶ እና አሻሽሎ አዳዲስ ነገሮችንም ጨምሮ የመጣ ነው ሲሉ ምላሽ ሰጥተዋል። ወደ መጨረሻው መረጃ አለፍን። ኬንያውያን ለወሳኝ ምርጫ ወጥተዋል። ኬንያውያን ፕሬዝዳንታቸውንና ሌሎች መሪዎቻቸውን በመምረጥ ላይ ናቸው። በዋነኝነት ትኩረቱን የሳበው ፕሬዝዳንታዊ ምርጫው ነው። በዚህ ምርጫ ዴቪድ ሞዋሬ፣ ራይላ ኦዲንጋ፣ ዊሊያም ሩቶ እና ጆርጅ ዋጃ ኮያ የተባሉ እጩዎች ናቸው የቀረቡት። ኬንያን በፕሬዝደንትነት ለመምራት አራት እጩዎች ቀርበዋል። ስለ እጩ ፕሬዝዳንቶች በጥቂቱ፣ ዴቪድ ሞዋሬ የኬንያ አጋኖ ፓርቲ በሙያቸው ጠበቃ እንዲሁም ሰባኪ የሆኑት ዴቪድ ለፕሬዝደንትነት ለመወዳደር ያሰቡት በአውሮፓውያኑ 2013 ነበር። በኋላ ግን በውድድሩ ተሳታፊ ሳይሆኑ ቀርተዋል። በዘንድሮ ምርጫ አገሪቱን ለቀጣዩ 5 ዓመታት ለመምራት እየተፋለሙ ይገኛሉ። ራይላ ኦዲንጋ የአዚሚዮላ ኡሞጃ ጥምረት የቀድሞ ጠቅላይ ሚኒስትርና አንጋፋው ፖለቲከኛ አገሪቱን በፕሬዝደንትነት ለመምራት ለአምስተኛ ጊዜ ሙከራቸውን እያደረጉ ነው። ሌላኛው ተወዳዳሪ ዊሊያም ሩቶ የተባበሩት ዴሞክራቲክ አላያንስ አገሪቷን በምክትል ፕሬዝደንትነት ሲመሩ የቆዩ ናቸው። ጆርጅ ዋጃ ኮያ የኬንያ ሩትስ ፓርቲ ጠበቃውና ፕሮፌሰሩ ናቸው። በዚህ ምርጫ ከ22 ሚሊዮን በላይ ኬንያውያን ድምፅ ለመስጠት የተመዘገቡ ሲሆን አንድ መራጭ ቢያንስ 6 ድምፅ መስጠት አለበት። ከዚህም ውስጥ ለፕሬዝዳንቱ፣ ለክልል አስተዳዳሪ፣ ለሴናተሮች የሚሰጠው ድምፅ ይገኝበታል። ቀሪውን የምርጫ ሂደት በተመለከተ በምሽቱ ጥንቅራችን እንመለስበታለን። እንደሚታወቀው የመንግስትና የህወሓትን ድርድር በናይሮቢ ለማካሄድ ታስቦ ቀነ ቀጠሮ የተቀመጠው ከኬንያ ምርጫ በኋላ በሚል ነው። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።